ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የኩርኩፋ አሰራርን ነው። ለኩርኩፋ አሰራር የሚያስፈልጉኝን ነገሮች እያንዳንዳቸው አሳያችኋለሁ። የተከተፈ ቲማቲም፣ ደቆ የተከተፈ ቃሪያ፣ ጨው፣ ደቆ የተከተፈ ጎመን፣ ደቆ የተከተፈ ሽንኩርት፣ ቀይ ሽንኩርት፣ ሚጥሚጣ፣ በቆሎ ዱቄት፣ ዘይት፣ እነዚህ ናቸው የሚያስፈልጉን። እና እንግዲህ ሁሉም እኩል ደቀዋል እዚህ ጋር ማለት ነው። ቲማቲሙም፣ ቃሪያውም፣ ሽንኩርቱም ጎመንም እኩል ነው ያደቀቅናቸው፣ ልዩነት የላቸውም። እና አሁን ወደ ስራችን እንሄዳለን። አሁን መጀመሪያ የሚቁላላውን ነው የማስቀምጠው። ቲማቲም፣ እሺ፣ በመቀጠል ቃሪያ እንዳስፈላጊነቱ። እኔ በርከት ሲል እወዳለሁ፣ እንደ ተመጋቢው ነው። ካሁን በኋላ ውሃው ምጥጥ እስከሚል ድረስ ምንም ሳልጨምር ቃሪያና ቲማቲሙን አቁላለዋለሁ። እንገናኛለን። እሳቱን እቀንሳለሁ እንዳይቃጠልብኝ። ከዛ ዘይት ነው የምጨምረው ቀጥዬ። አሁን ጥብስ አደርጋታለሁ። እሺ፣ አሁን ቲማቲሙን ቃሪያውን ለብቻ ጥብስ አድርጌዋለሁኝ። ቲማቲሙና ቃሪያው የቀደመበት ምክንያት ምንድነው? ሁለቱ አንድ ላይ ጥብስ ብለው ሲቁላላ ጣዕሙ በጣም ይጣፍጣል፣ የቲማቲሙ ማለት ነው። ለዚህ ነው የማስቀድመው እኔ። እንደገና ዘይቱን ብዙ እሳት ከመጀመሪያ ጀምሮ እንዳይቃጠል ብዬ ነው። እና አሁን ሽንኩርት ጨምራለሁ። ሽንኩርትም እንዳስፈላጊነቱ ነው፣ ይበቃዋል። ሽንኩርቱን ስጨምር የጎመኑንም ብዛት መገመት አለብኝ፣ ምክንያቱም ሽንኩርቱ እንዳይበዛበት እና ሽንኩርቱ እንደ ወጥ ድብን ብሎ መቁላላት ወይም መጠበስ የለበትም። ለዚህ ነው ከቲማቲሙም በኋላ የምጨምረው እንጂ አንድ ላይ መጠበስ ይችላል። ስለዚህ አሁን አቁላላለሁ፣ እንገናኛለን። እሺ፣ እንግዲህ ይሄ ጎመን ከትፌ ያዘጋጀሁት ነው እና ይሄን እዚህ አደርግና እየተከተፈውን እጨምራለሁ። እና ከአከታተፍ ቪዲዮ ላይ የጎመን ቪዲዮ ላይ አለ፣ እዛ ላይ ማየት ትችላላችሁ። አሁን ጊዜ ይወስዳል ያንን ስከትፍ እንስልና ምናልባት ስለ አከታተፍ የሚቸግረው ወገን ሊኖር ይችላል፣ ወንዶች ሊሰሩ ይችላሉ። ስለዚህ ያንን መጠቆሙ ጥሩ ነው ብዬ ነው። አሁን ጎመኑን እጨምራለሁ። ምንም ውሃ ሳልጨምር ራሱ ውሃ አለው የታጠበበትም። ስለዚህ እንዲጣፍጥ ጠበስ አደርገዋለሁ ማለት ነው። እሳቱን ቀንሼዋለሁ እንዳያርብኝ። አሁን እሳቱን ጨመር አደርግና እዚሁ ቆሜ አማስለዋለሁ። እንገናኛለን። እሺ፣ እስካሁን እንግዲህ ያበሰለው የጎመኑ የራሱ እርጥበትና የጎመኑ ውሃ ነው። ስለዚህ
ቆንጆ ምጥጥ አድርጓል። የሚቀጥለውን እጨምራለሁ። እሳቱን እቀንሳለሁ። እንግዲህ ወጥ ስንሰራ እሳትን ጨመር ቀነስ እያደረግን ነው። ሚጥሚጣ ጨምራለሁ። ሚጥሚጣ ስንጨምር የጎመኑን ብዛትና የኩርኩፋ የምንጨምረውን ዱቄት ወይም የበቆሎውን ዱቄት መጥነን ነው፣ እንዳይበዛም እንዳያንስም። ስለዚህ እኔ መጥናለሁ። የሚጥሚጣዬንም ኃይለኝነት ስለማውቀው ማለት ነው። ይሄ ይበቃል። ትንሽ ቀጥዬ ጨው ትንሽ አሁን ነጭ ሽንኩርት አልተጨመረም እዚህ ላይ እንዲሁ መስራት ስለፈለኩ ነው እንጂ እኔ አሁን በእኔ ምግብ አሰራር በአብዛኛው ቲማቲም፣ ቃሪያ፣ ነጭ ሽንኩርት መጨመር እወዳለሁ እና ጣዕምም ያጣፍጣል። ለዛሬው ግን አልጨመርኩም። እናንተ ስትሰሩ መጨመር ትችላላችሁ፣ ዱቄቱንም ሆነ የተከተፈውንም ሆነ እና አሁን ትንሽ ልጥበሰው አሁን ምክንያቱም ከመጠበሱ ነው መጣፈጡ የሚመጣው። አሁን ይበቃዋል። ውሃ ነው የምጨምረው። ሙቅ ውሃ አለኝ ከጎን ቶሎ እንዲደርስልኝ ማለት ነው። የውሃው መጠንም የሚወስነው የምንሰራው የበቆሎ ዱቄት መጠን ገምተን ነው። ከመጠን በላይ ከሆነ ሊቀጥንብን ይችላል እና አሁን ትንሽ እንደውም ይኸውላችሁ ቅድም ግልብጥ ሳረው ውሃው ብዙ ይመስላል። አሁን ደግሞ ጎመኑን አልሸፈነም እና ትንሽ ጎመኑ መብሰል ስላለበት እንዲሸፍን አደርገዋለሁ። ሁሉንም እጨምራለሁ ይሄንን እና መልሼ ውሃ ጥዳለሁ ለመጠባበቂያ። ከዛ በኋላ ክድና አረግና ይብሳል። አሁን ደርሷል። ጨውንም አስተካክያለሁ። ቅድም ከጨመርኩት ውሃ የበሰለ ስላልመሰለኝ ትንሽ ውሃ ጨምሬያለሁ። እንደገና በቆሎም ውሃ ያነሳል እና እንደ ጎመኑ ብዛት ስገምት ማለት ነው። አሁን እሳቱን እቀንሳለሁ እና ዱቄቱን እጨምራለሁ ማለት ነው። እየታየ ነው መጨመር ያለበት። ገልበጥ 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 ለማየት ለመገመት እንዲመች። ትንሽ አሁን በደንብ ላማስለው። በተን እንደዚህ በተን እንደ ልባችን ነው የምናሸው። ምንም ችግር የለም። አሁን ትንሽ ያስጨምረኛል ሁሉንም። እንዲህ እኔ በደንብ አማስለዋለሁ። እሳቱን አልጨምርም። ቀስ ብሎ ነው መብሰል ያለበት። እንገናኛለን፣ ጠብቁኝ። እስካሁን በደንብ እያማሰልኩ ነው። እሳቱን እስከ መጨረሻ ቀንስና እንዲበስል አደርገዋለሁ። ምክንያቱም በቆሎው የታመሰ አይደለም፣ ጥሬ በቆሎ ነው እና መብሰል አለበት። የታመሰና የተቆላ ቢሆን ኖሮ እንደ እምስ ማለት ነው። በጣም የተቆላ ሳይሆን ይፈጥናል ለመብሰል። ይሄ ግን ጥሬ ስለሆነ እሳቱን ቀንሰን ማብሰል መቻል አለብን እና አሁን እስከ መጨረሻ እምቢ እስከሚላይ ድረስ ቀንሼ በእንፋሎቱ እንዲበስል ይሄንን እዚህ ያደርጋለሁ። ከዛ በኋላ እንዲበስል ጊዜ ሰጠዋለሁ። እንገናኛለን። እሺ፣ አሁን በደንብ በስሏል። ቅጥነትና ውፍረቱን ይኸውላችሁ
የሚቀጥለው ስራ ምንድነው? እሳቱን ማጥፋት። እሳቱ ይጠፋል። ይሄኛው የሙቅ ውሃውም ይጠፋል። ምክንያቱም ሙቅ ውሃ ያስፈለገበት ምክንያት አንዳንድ ጊዜ ዱቄቱን መመጠን ያቅተንና ሊወፍርብን ይችላል። ዱቄት ከበዛ ማለት ነው። እና ወፈረና እንደተበላሸ ይቀር ማለት አይቻልም። ከሙቅ ውሃው ጠብ እያደረግን እንዲበስል እናደርገዋለን ማለት ነው። ለዛ ነው ይሄ ሙቅ ውሃ የተዘጋጀው። አሁን ስለማይፈለግ አጠፋዋለሁ። ኩርኩፋችን በስሏል፣ ደርሷል። አሁን ለገበታ እናቀርበዋለን። እና ሳወጣ ውፍረትና ቅጥነቱን በጣም መወፈር የለበትም፣ በጣም መቅጠንም የለበትም። በቆሎ በባህሪው የመጠንከር ጸባይ አለው። ስለዚህ ቅጥነቱና ውፍረቱ አስተካክለን እስከሰራነው ድረስ ችግር የለውም ማለት ነው። እና አሁን አቀርባለሁ። አበላሉ ራሱን ችሎ ነው የሚበላው። እና እንግዲህ ዛሬ የኩርኩፋ አሰራሬን ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩኝ፣ ደህና ሁኑልኝ።